ባይራድር ዴቪ ባይራድር ከዜብራ ሰርከስ ቡድን ጋር ቆይታ እናደርጋለን። ባይራይ ጋሙድር ዴቪ ባይራድር ጥበበኛም ቢሆን መጀመሪያ ማስቀደም ያለበት እግዚአብሔር ነው። እዚህ ጎዳና ነው ማድሮና ቤንዚን ለሳኩት እን በጣም ብዙ ችግሮችን አይተን ነው እስከዚህ የደረስነው። ዞኑ ብዙ ጊዜ ተመልክቶን አያውቅም። የዚህ ቦታ ጉዳይ ነው አሁን ለኛ በጣም አንድ ክሪቲካል የሆነ ማቴሪያልም አተናል ማቴሪያል የለም። ከቤተሰብ በታች ለኛ ዜብራ ሰርከስ ማለት በጣም ትልቅ ነው። ሰላም ጤና ይስጥልን ክብራን ቤተሰቦቻችን እንደምን አላችሁ? አርባ ምንጭ ላይ እንገኛለን። አርባ ምንጭ ከተማ በርካታ የእግር ኳስ ጠቢቦችን ያፈራች ከዛ ባሻገር ደግሞ በሰርከሱ ዘርፍም ተሰማርተው አንቱታን ያተረፉ ወጣቶች የሚገኙባት ከተማ ናት። ዛሬ ደግሞ ከዜብራ የሰርከስ ቡድን ጋር ቆይታ እናደርጋለን። ምን አይነት የሰርከስ ትርኢቶችን ነው የሚሰሩት፣ ስፖርቶችን ነው የሚያከናውኑት የሚለውን ነገር ወደ እናንተ እናደርሳለን። ብዙ ታተርፋላችሁ፣ ከኔ ጋር ቆዩ። እንግዲህ ብዙ ነገሮችን አስቃኛችኋለሁ። በቀጥታ ወደ ዜብራ ሰርከስ ግሩፕ ወንድሜ ሳሮ ዜብራ ብያለሁ። እናም ሳሮ ብለናል። እሺ አባቴ ሰላም ነው? አለን አለን። ባይራደር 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 ሙሉ ስሜ ያው መተኪያ ሀብታሙ በቅጥያ ስሜ ኩንቴ ወይ ኩንታ ኩንቴ ማለት ትችላላችሁ። ያው ኩንታ ኩንቴ ማለት ያው የዜብራ ሰርከስ ዋና አሰልጣኝ ማለት ነው። ያው አሁን የምታዩት የዜብራ ሰርከስ ማዕከል ግቢው ነው። ፊት ለፊት የምታዩት ጽሁፎች አሉ፣ ስዕሎችም አሉ፣ የተለያዩ ነገሮች አሉ። ውስጥ ደግሞ ሞር የተሻለ ሲሰሩ የምታያቸው ነገሮች ብዙ ነገሮች አሉ። የጥበብ መጀመሪያ እግዚአብሔርን መፍራት ነው ማለት ከሁሉም የሚቀድመው እግዚአብሔር ነው። ስለዚህ ጥበብም ቢሆን ያለ እግዚአብሔር ባዶ ነው እንደማለት ነው። ስለዚህ ጥበበኛም ቢሆን መጀመሪያ ማስቀደም ያለበት እግዚአብሔር ነው። እግዚአብሔርን ከፈራ ጥበቡም የተሻለ ይሆናል፣ ሳክሰስፉልም እንዲሆንለት ይረዳዋል ማለት ነው። ስለዚህ ነው የጥበብ መጀመሪያ ጥበብን እዚህ ቤት ስለሚማሩ የጥበብ መጀመሪያ እግዚአብሔርን መፍራት ነው ተብሎ የተጻፈው ከመጽሐፍ ቅዱስ የተወሰደ ነው ለማለት ነው። ወደ ውስጥ ብንገባ ደግሞ ሞር የተሻሉ ነገሮችን እናያለን። አብራችን ሆኖ እንግዲህ ይሄ ነው የዜብራ ሰርከስ ቅጥር ግቢ። እንኳን ወደ ዜብራ ሰርከስ ቲም በሰላም መጣችሁ። እንግዲህ አዎ ዜብራ ሰርከስን እንደምታዩት ይኸው ወደ 70 ምናምን ወደ 80 የሚጠጉ ልጆችን እያሰራ የሚገኝ ቲም ነው። ዜብራ እንደምታውቀው ዜብራ በብዙ ነገር የሚገለጽ ነው። አንዳንዴ መንገድ ላይ መንገድ ትራንስፖርት ላይ ዜብራ የሚባለውን ነጩን ትራክ ምሳሌ ማድረግ ትችላላችሁ። ሌላኛው ደግሞ ይህንን ለየት የሚያደርገው ይህንን ስም ለየት የሚያደርገው በአርባ ምንጭ በነጭ ሳር ፓርክ ውስጥ የሚገኙ የዱር አራዊቶች ውስጥ አንዱ ዜብራ የሚባለውን የእንስሳት ስም በመያዝ የተመሰረተ ቲም ነው። ስለዚህ ስለ ዜብራ ብዙ ነገር ማለት ይቻላል። ዜብራ ሰርከስና ኪነ ጥበብ ቡድን ምስረታውን ያደረገው መች ነው? እስኪ እንዴትስ ተመሰረተ? ምንን አላማ አድርጋችሁ ነው ስራ የጀመራችሁት የሚለው ነገር። ዜብራ ሰርከስ አመሰራርቱ የሆነ ይፋዊ ሆኖ የጀመረው ወደ 2010 አካባቢ ይሁን እንጂ መነሻ ያደረገው
2006 ነው 2006 አሸዋ ይሄ ወንዝ ዳር አንዳንድ መስለስ የሚሉ ቦታዎች ላይ ያው ይሄን ያህል ዕውቅና ሳያገኝ በፊት 2006 ላይ እንደመነሻ አደረገ እንጂ ዕውቅና አግኝቶ መስራት ጀመረው 2010 ወደ 2009 ወደ 2010 መግቢያ አካባቢ ላይ ይፋዊ ዕውቅናውን ወስዶ ስራ ጀምሯል። ስለዚህ ያው ሰፊ ነው ብቻ ዘይብራ ሰርከስ እንዲ ነው ማለት አይቻልም። በጣም ብዙ ችግሮች ብዙ ቻሌንጆችን አልፎ ለዚህ እንደምታዩት ለዚህኛው ትችታማነት የደረሰ ቲም ነው። ስለዚህ ዘይብራ ሰርከስ ይሄንን ይመስላል። ባጭሩ አላማችሁ ምንድነው? በተለይ በዚህ በኪነ ጥበብ በስፖርት ዘርፍ በርካታ አሁን ታዳጊዎችን እየተመለከቱ ነው የሚገኘውና ምንድነው አላማችሁ? ጽይሱ ንገረኝ። አላማችን በመጀመሪያ ደረጃ ኒ አሁን ሴቶችን ስፖርታዊ በሆኑ ነገሮች ከወንዶች በማይተናነሱ መስራት እንደሚችሉ ማሳየት ነው። ሌላኛው ደግሞ አካባቢያችን ላይ ይሄ ስፖርት ፊት ነበረ አሁን አፍቷል። ያንንም እንዲታይ ፊት ከነበረው የተሻለ ሆኖ ምን አይነት ደረጃ ምን አይነት መስራት የሚችሉ ልጆች ወደኋላ እንደቀሩ ማሳያም ጭምር አድርጎ የተነሳ ነው። ሌላ ደግሞ ተጓዳኝ አላማዎች ብዙ አላማዎች አሉ። ይሄንን መነሻ ያደረጉ እነዚህ ጥቂቶቹ ቢሆኑም ጉዳና ላይ ያሉ ልጆችን በማቀፍ ጉዳና ላይ አንዳንድ ከቤተሰቦቻቸው አንዳንድ ቤተሰብ ጋር ሆኖ ከቤተሰብ ወጥቶ የሚኖሩ ቤተሰብ ሳይኖራቸው ጉዳና ላይ የሚኖሩ ልጆችን በማቀፍ ተስጧቸው ምንድነው በሚል እዚህ መተው እንዲያሳዩ መነሻ አድርጎ አላማ አድርጎም የተነሳ ቲም ነው። ብቻ ዘይብራ ሰርከስ አላማው ቢተነተን አያልቅም። በጣም ብዙ ነው። መሎንታ ስሬሻ ባላንቄቶ ቶሊራምዛ ኢዛ ጋይሽን ጋሞትረይ ኮሽዛ ሚሻይ ጣወንታ ፊታ እንዱቁሻ ወጋ ደረረርሲቴ ዛምባሬ ተራ አይኪ ከይቴ ኑንጉዛ ማዮይ ሴሎር ቤትቴ እንድቂዛ ናይታ ኤርሲ ሙሊቴ ባሎንታ ስሬ ኢንቴ ጋይቴ ባይራይ እንዳልከኝ በተለይ ከጉዳና ላይ የወጡ ልጆችም እዚህ ውስጥ አሉ ወይ? አሁን ላይስ ደግሞ ህይወታቸው ምን ይመስላል? ዞሮ ዞሮ ስፖርት የሰውን ስብዕና መገንባት ነው እና እዚህ ውስጥ አሁን እንደዛ ያልካቸው ልጆች አሉ ወይ? አሁን ላይ ህይወታቸው ምን ይመስላል የሚለው ነገር ሲነገር ብዙ ልጆች አሉ። ከዚህም አልፎ ደግሞ ሌላ ቦታ ከዚህ አልፎ ሰርተው ተለይተው ሌላ ወደ አዲስ አበባ ወደ ተለያዩ ቦታ ሄደሻሉ ልጆች አሉ። ስንሰራ ምንም ይዞ አይደለም እዚህ ቤት ማንንም ይዞ መጣው መነሻ የሚያደርገው ራሱን ብቻ ይዞ ነው ይዞ መጣው እዚህ። ከዛ ውጪ ነው ነገሮችን ከዚህ ይዞ እየወጣ ነው እንት ነው የሚለው ጎዳና ላይ ያሉትን ስፖርት ብቻ አይደለም። ስሜ ንጋቱ አምባይ ይባላል እና ዘብረ ሰርከስ እየሰራ ነው የሚገኘው። በቅርብ ጊዜ ብረንዳ ነበር ብረንዳ እዚህ ጎዳና ነው ማድሮና ቤንዚን የሳኩት ኮንቴ ይባላል የኛ አሰልጣኝ እሱ ነው። በአጋጣሚ እንትን አግኝቶኝ ቤንዚን የሳኩት ምናምን እየዞርኩት አግኝቶኝ ልብስ ምናምን እንትን ብሎኝ አሁን ቤንዚን ከምስበው ወጥቼ ሰርከስ እየሰራው ልስትሮም ገሶልኝ ልስትሮንም እየሰራው አሁን እዚህ ሰርከስ እንትን ያልኩት ገኝ። ስሜ እትም ወርቅ በቀለ ይባላል። የ12 ያክል ተማሪ ነኝ። እዚህ ዘይብራ ሰርከስ የገባሁት ወንድሜ ያስገባኝ እና ከገባ በኋላ በጣም ደስተኛ ነኝ። በስነ ምግባር እና ለሰው እንዴት ማሰብ እንደምንችል በጣም ብዙ ነገር ያስተምራል። ስፖርት ብቻ አይደለም የሚያስተምረን፣ ወደፊት እንዴት ህይወትን መምራት እንደምንችል እንዴት እዚህ ጋር ያለው ችግሮችን በጣም ብዙ ችግሮችን አይተን ነው ከዚህ የደረስነው። ከዚህ በላይ መድረስ እንችላለን። ለምለም አበበ እባላለሁ። አስረኛ ክፍል ተማሪ ነኝ። ዘይብራ ሰርከስ የጀመርኩት በ2013 አካባቢ ዘይብራ ሰርከስ ስፖርት እንድጀምር ተደርጊያለሁ ማለት ነው። እኔ ዘይብራ ሰርከስ ውስጥ ስጀምር ጓደኛዬ ነበረች የምትሰራ፣ እሷ ነች ዘይብራ ሰርከስን እንዲገባ ያደረገችው። ከዛ ዘይብራ ሰርከስ ላይ ገብቼ ብዙ እውቀትን እንዳገኝ አድርጎኛል። ዘይብራ ሰርከስ ማለት በቃ እንደ ምንም አይነት ነገር እንድናውቅ
በራሳችን የመተማመን አቅም እንዲኖረን የሚያደርጉ ኮቾች አሉን ማለት ነው። በነዛ ኮቾች እስከዛሬ ድረስ ከዚህ ድረስ ቆይተናል። እኔ የምመጣው ከልማት ድረስ እስከዚህ ነው። ነገር ግን እነዚህ ኮች ፍቅር እነዚህ ኮቾች እንትን አፕሪሼት የሚያደርጉን ነገር ይቻለ ነገር እንድናረግ ጥሩ ነገር እንድንሰራ አድርገውናል። ቶሊራምታ ኢዛጋይሽን ጋሞትሬ ኮሽዛም ሻይጣውን ተብታ እንዱቡሻ ወጋ ተረረር ሲቴ ሳምባሬ ተራ አይኪ ከይቴ እንዱንጉዛ ማዮ ሴሎር ቤትቴ እንድቂዛ ናይታ ኤርሲ ውልቴ ባሎታ ስሬ ኢንቴ ጋይቴ ባይራይ ባይራ ባይራይ ዜራ ቤትረስ ከኒሲ ኤርትረስ ጋሞን Petres gamon bayrai bayra bayrai tera petres anisi ertres gamon petres anisi ertres gamon Zebra Circus ቅጥር ግቢ ውስጥ የሚሰሩ ጂምናስቲክ የመጀመሪያው ነው። ዳንስ አለ። ቲያትር ስነጥባዊ የሆኑ ቲያትሮች አሉ። ሀገራዊ ወቅቱን የተበቁ በዋናነት እኛ አራቱ ነገሮች ናቸው። ሌላ ተጓዳኝ ነገሮች አሉ። ያው አሮቢክስ የሚባል አለ። የአካል ብቃት እንቅስቃሴ እነሱንም ጭምር ተጓዳኝ ከውስጥ የሚሰሩ ስራዎች ናቸው። የአካባቢውን ገጽታ ከማጉላት አኳያ ምን እየሰራችሁ ነው ያላችሁ? እስኪ ንገረን። አካባቢያችን ላይ ብዙ ሊነገሩ የሚገባቸው ያልተነገረላቸው ነገሮች ብዙ አሉ፣ ባህሎች እና ያኚ ነገሮችን ጥበባዊ በሆኑ መልኩ ለህዝብ እንዲደርሱ ነው ዋና መነሻው እና እያደረስን ነው። ከበቂ በላይ ይሄድን ነው። ከዚህም በላይ እንሄዳለን ብለን እናስባለን። አሁን ካለው ነገር እና አካባቢያችን ላይ ብዙ ነገሮች አሉ። ለምሳሌ ይሄ ባህላዊ ግጭት አፈታት ሊሆን ይችላል፣ ባህላዊ የሰርግ ስነ ስርዓት ሊሆን ይችላል። የተለያዩ ነገሮች ግን ኪነ ጥበባዊ የሆነ መንገድ በጣም አምሮበት ባህሉን ባልቀየረ ባህሉን በመሰለ ባህሉን እንትን ባላለ ባልጎዳ መልኩ ለህዝብ ማድረስ ነው። ለህዝብ ለተመልካች ማድረስ ሚና አብካ ቢዘኛ ተጽዕኖ እየፈጠረ ያለ የሰርከስ ቲም ነው። ዜብራ ሰርከስ ነው። አሁን የምትሰሩበት ቅጥር ግቢ እንደተመለከትኩት ነውና በጣም ጠባብ ነው። በጠባብ ሁኔታ ውስጥ ነው እየሰራችሁ ያላችሁት። ይዛችሁት የተነሳችሁት ራዕይ አላማ ከፍተኛ ነው፣ ግን በዚህ ሁኔታ ውስጥ ነው እየሰራችሁ ያላችሁትና እንዴት ነው ከቦታ አንጻር ከተማ አስተዳደሩን አልጠየቃችሁም ወይ? ለምንድን ነው በዚህ ሁኔታ የምትሰሩት? እናንተ ጋር ያለው ነገር ምን ይመስላል? እውነት ነው። እኛ እንግዲህ ቅድም ብያለሁ፣ የሚረዳን አካል ብዙም የለም። ከተማም ቢሆን ትንሽ እንደውም ከዞን ትንሽ ብዙ ጊዜ በተለያዩ ሚዲያዎች ገልጫለሁ። ከተማው ነው ትንሽ ኮንትሪቢዩት ለማድረግ እየሞከረ ያለው። ዞኑ ብዙ ጊዜ ተመልክቶን አያውቅም። ፕሮግራሞች ሲኖሩ ብቻ ለዞን ከመስራት ውጪ ለዞን የሆኑ ነገሮችን ከማዘጋጀት ውጪ ይሄ እኚህ ልጆች እንደዚህ ሳፖርት ቢደረጉ የሆነ ደህና ነገር ላይ ይደርሳሉ ብሎ ዞኑ ትንሽ ሳፖርት እንኳን ቢያደርገን ጥሩ ነገር ነው። ቦታው እንደምትመለከተው በቂ ቦታ አይደለም። ይዘን ከነሳ ነው አላማ አንጻር ይዘን ከተነሳ ነው ሚሽን አንጻር ተልኳችን አንጻር በቂ አይደለም ቦታው እና ብዙ ጊዜ ቦታው እንደምታየው ይሄ ግንብ ነው። ልጆች ይጋጩብናል ብለን እንሰጋለን። ከዚህ በላይ መስራት እየቻሉ ወደ ላይም ጣሪያም የሚባል ነገር አለ። ጣሪያውን ቤት ሽፋን አለ። ክረምት ሰዓት ላይ ደግሞ ዝናብ ይዘንባል። ዝናብ በሚዘንብበት ሰዓት የምንሰራበት ቦታ በጣም እንቸገራለን። ዝናቡ ካባራ በኋላ ነው። ስለዚህ ይሄ ሁሉ የትሬኒንግ ታማችንን የምንሰራበትን የትሬኒንግ ሰዓታችንን ይሻማሉ። ሁለተኛ ደግሞ ግቢው መንግስት ሰጥቶን አይደለም ሲጀመር ግቢውን እንደ ጥገኝነት ነው፣ ወጣቶች ማዕከል የሚጠቀሙበት ነው። እዛ ገባን፣ ከዛ በኋላ የራሳችን አደረግን። ከዛ ውጪ ምንም መንግስት ይሄ ነው ብሎ የሰጠን ቦታም የለም። ቢሰጠን ደግሞ ብዙ ነገር እንሰራለን ብለን እናስባለን። ስሜ ታምራት ዘገየ ይባላል። ያው በስፖርት ቤቱ አባል ነኝ። የቦታው ችግር በጣም ነው አሁን ለኛ። እውነት ይሄ ስፖርት ቤት ሊበተን ጫፍ የደረሰ ነው። አሁንም የሚመለከተው አካል በተለይ በስፖርቱ ዘርፍ ጂምናስቲክ እና ሰርከስ ስፖርት የሚመለከተው አካል፣ በባህልና ቱሪዝም ዘርፍ ያለ በጋሞ ዞን እንዲሁም በአርባ ምንጭ ከተማ የሚገኝ ይህ ዘርፍ ይመለከተኛል የሚል ሁሉ ድጋፍ እንዲያደርግ
አሁን የስፖርት ቤት ሊበታተን የደረሰ እንደሆነ ምናልባት የዚህ ቦታ ጉዳይ ነው አሁን ለኛ በጣም አንድ ክሪቲካል የሆነ ውጥረት ውስጥና ጭንቀት ውስጥ የከተተን እኛ ትውልድን የፈጠረን ነው። ስለዚህ የሚመለከተው አካል ይሄን በተለይ ዘርፉን የሚያስተዳድሩ የቱሪዝም ባህልና ቱሪዝም ሴክተር የስፖርት ዘርፍ የወጣት ዘርፍ ይሄን በባለቤትነት ሆኖ እኛን አትሊስት ኑ የት ናችሁ ብሎ እንዲያየን እንፈልጋለን። ይሄ የኛ ትልቁ ችግራችን ስለሆነ ያው ማሳወቅ ፈልገው ይሄን ነው። ኤርትሬስካሙን ባይራይ ባይራ አይራይ ዘራ ቤትረስ ለኒሲ ኤርትሬስካሙን ቤትረስ ለኒሲ ኤርትሬስካሙን ዜብራ ሰርከስ ብዙ ነገር ይቸግራል። እንደምታየው ማቴሪያል ጉድለት አለበት። ብዙ መስራት የምንችለው ነገር አለ፣ ግን በማቴሪያል ጉድለቶች ምንም ነገር ልንሰራ አልቻልንም። ይኸው ብዙ እንደምታየው ግቢውም በጣም ጠባብ ነው። በጣም ብዙ ተማሪዎች አሉ። ኮቾች ራሱ የተቸገሩ ነው ለማሰራት ማለት ነው። ሁሉም ኮቾች በራሳቸው የተማሩ ነው፣ ግን ደግሞ ትምህርታቸውን ትቶ ለማሰራት ሲሞክሩ ራሱ በጣም በቃ ግቢው ጉድለት አለ፣ የማሰራት ጉድለት አለ። ደግሞ ማቴሪያልም አተናል፣ ማቴሪያል የለም። ይሄን በማቴሪያል የሚደግፈን ይሄን ደግሞ በመስራት በሐሳብም እንኳን የሚደግፈን ሰው እንፈልጋለን እና ብዙ ጉድለት አለ። ለዛ አሁን ብዙ ማቴሪያል ያስፈልገናል። ይሄው እንደሚታየው ግቢውን በጣም ጠባብ ነው። ለመስራቱ ላይ አይመቸንም። ግቢው ፑሽ ስራ እንዳንሰራ ራሱ ኤሌክትሪኮች አሉ፣ እንጨቶቹ አይመቸንም። ለዛ የግቢ ለውጥ እንዲያደርጉልን ላለው ዜብራ ሰርከስ ማለት በጥቅሉ ለመግለጽ ራሱ በጣም ይከብዳል። በቃ ከቤተሰብ በታች ለኛ ዜብራ ሰርከስ ማለት በጣም ትልቅ ነው። በጣም በቃ ከሚባለው በላይ ህይወታችንን እንዴት ማድረግ እንዳለብን፣ እንዴት ቤተሰቦቻችንን መርዳት እንዳለብን እና እንዴት መለወጥ እንዳለብን ያስተምረናል። በስነ ምግባር የታነጸ ቲም ስለሆነ መስራት ይቻላል። ልጆችም እንዲሰሩ እንዲለወጡ የሚመጡት ከዛ እስከዚህ የሚመጡት ለመስራት ስለሆነ እንዲሰሩ እና ስነ ምግባር እንዲኖራቸው መከባበር እንዲኖር ላለው ወደፊት ዜብራ ሰርከስን በምን እንጠብቅ? ዜብራ ሰርከስን እኔ እውነት እናገራለሁ፣ ሲጀመር ያለ አላማ አልጀመርኩም። ይሄንን ነገር ትልቅ አላማ ነው ያለኝ። እኔ አሁን አላማ ብዬ ሳወራቸው የነበሩት ነገሮች ሁሉ በጣም ውስጥ ያለው ጥቃቅን ነገሮች ናቸው። ትልቁ ነገር በውስጥ መንገር የማልችለው ነገር ብዙ አለ። እኔ ዜብራ ሰርከስን ታዩታላችሁ ብዬ የማስበው በዓለም አቀፍ ተወዳዳሪ ሆኖ ነው የምታዩት። እሱም ደግሞ ሩቅ አይደለም፣ በቅርብ ነው ግን በቅርብ እንዲሆን ደግሞ የመንግስት ተቋማትም ግላዊ ተቋም ሳፖርት እንዲያደርጉን እንፈልጋለን። በዚህ አጋጣሚ እንጠይቃቸዋለን፣ እንደ ጥያቄ መልክም ድጋፍ እንዲያደርጉልን የሚመለከታቸው አካላት። ከዚህ ጋር አስታኬ የማነሳው በተለይ ደግሞ የተለያዩ ፕሮግራሞች አሉ። የተለያዩ ፕሮግራሞች ላይ የጋሞን ባህል፣ ወግ፣ ስርዓት በኪነ ጥበብ መልኩ ማሳየት እናንተ ትፈልጋላችሁ እና ዞሮ ዞሮ እናንተ መጋበዝ አለባችሁ፣ በተለያየ ቦታዎች ተንቀሳቀሳችሁ መስራት አለባችሁ እና ምንድን ነው የምታስተላልፈው? በተለይ የእናንተን ስራ በተለያየ ቦታ እንዲታይ ከማን ምን ይጠበቃል? ከድርጅቶችም ከተለያዩ ተቋማት ምን ይጠበቃል? ያው ስራዎቻችንን በተለያዩ በግል ጥረት የተለያዩ ቦታዎች ላይ አሳይተናል። ያውቃሉ፣ ያዩት ሰዎች ያውቃሉ። አዋሳም ሄደን በቃ ክልል ከተሞች በጣም አብዛኛውን ሄደናል። በግል ጥረት በተለያዩ ግን በዛ በምንሄድበት ሰዓት የአካባቢያችንን ባህል ለቀነው አይደለም። አካባቢያችንን ባህል እያንዳንዷን በጥንቃቄ ለህዝቡ ምን ይመስላል በሚል በሰርከሳዊ ቲያትር ኪነጥበባዊ እንትኖች መንገድ እየገለጽን ነው። ከዚህ በላይ መግለጽ የምንችለው ነገሮች አሉ። ከዚህ በላይ የማቴሪያል ችግሮች አሉ። ከዚህ በላይ የማቴሪያል ችግሮች እንዳንገልጽ አድርጎ ይሆናል እና በማቴሪያል እጦት የተነሳ ባህላችን ውስጥ በጣም መታየት ሰው ዓለም መገረም ያለበትን ነገር ሳናሳይ ቀርተናል በማቴሪያል እጦት። ስለዚህ ማቴሪያሎችን ሳፖርት አድርጎ ማቴሪያሎች እናንተ በዋናነት ለትሬኒንግ የምትጠቀሟቸው ማቴሪያሎች ምንድን ናቸው? አንደኛው አልባሳት ናቸው። ባህላዊ የሆኑ አልባሳት ያስፈልጉናል። እንደምታውቀው ጋሞ ዞን ውስጥ ጋሞ ብቻውን አንድ ብሔር ይሁን እንጂ ብዙ ብሔር ብሔረሰቦች የሚኖሩባት አካባቢ ነች።
በዋናነት ኢትዮጵያ ውስጥ ኢትዮጵያዊነት ከሚቀነቀንበት አንዱ ቦታ ጋሞ ነው። ስለዚህ ያ ሁሉ እንዳንሰራ የአልባሳት ችግሮች አሉ። እኛ ጋር ውስን ነው አልባሳት፣ እሱም ጥቂት ልጆች ጋር ያለ ነው። ስለዚህ የአልባሳት ችግሮች አሉ። ሌላ ደግሞ ቁሳዊ ቁሶች አሉ። እኚህ ባህላዊ የሆኑ ጦር አሉ፣ ጋሻዎች አሉ። ይሄ ሰርከስ ውስጥ ሲገባ ያለው ውበት ከፍተኛ ነው። እነዛን ነገሮችን ማግኘት አልቻለም። እና ሌሎች ደግሞ ሙዚቃ መሳሪያዎች፣ የባህላዊ ሙዚቃ መሳሪያዎች አሉ። እነ ክራር እነሱን ሁሉ ቢገኙ እዚህ ቤት ውስጥ የሚጫወቱ ልጆች ስላሉ ያ ባለመገኘቱ ባህላችንን በደንብ አድርገን እናሳይ እንትርዳዶ ነው። በመጨረሻ ያለ መልእክት ምንድን ነው? ይህንን ለሚመለከት የትኛውም ዓለም ለሚገኝ ኢትዮጵያዊ ያለ መልእክት ምንድን ነው? እናንተ ስራ አንጻር ምንድን ነው ያለ መልእክት የሚለው ነገር? ዜብራ ሰርከስ እረዳለሁ፣ ዜብራ ሰርከስ ጋር አብሬ እሰራለሁ ብሎ የሚያስብ ባለሀብትም ሆነ ግል ተቋምም ሆነ መንግስታዊ ተቋም ዜብራ ሰርከስ ክፍት ነው ለእንደዚህ አይነት ነገር። አጋር ሆነን ከእናንተ ጋር ብንሰራ የተሻለ ቦታ እንደርሳለን ብሎ ለሚያስብ ተቋም ሁሉ ክፍት ነው። በመጀመሪያ ይህን እንገልጻለን። ከዛ ውጭ ሆነንም የተለያዩ ነገሮችን ሳፖርት እያደረግን እንከታተላቸዋለን። በተለያዩ መንገዶች ችግር ካለባችሁ እንረዳቸዋለን የሚሉ ካሉ በጣም በጣም ደስተኛ ሆነን እንቀበላለን። ክብሯን የድቡሻ ሚዲያ ኔትወርክ ቤተሰቦች እንግዲህ እንደተመለከታችሁት ከአርባ ምንጭ የዜብራ ሰርከስ ቡድን ጋር ልዩ ቆይታ አድርገናል። እንግዲህ እነዚህ ልጆች ረጅም አስበው ሩቅ አልመው አሁን በዚህ ባለንበት ሁኔታ የተለያዩ የሰርከስ ስፖርቶችን እያከናወኑ ነው የሚገኙት። በርካታ ታዳጊዎች ወደፊት በዓለም አቀፍ ደረጃ ጋሞ ዞንን ሀገራችንን ለማስጠራት ራዕይን የሰነቁ ብርቱ ታዳጊዎች ያሉበት፣ ከዚህ ባሻገር ደግሞ የጎዳና ተዳዳሪዎች የነበሩ አሁን ግን ወደ ዜብራ ሰርከስ ግሩፕ በመቀላቀል በስነ ምግባርም የተሻሉ የሆኑ በርካታ ታዳጊዎችን መመልከት ችያለሁኝ። በተለይ አሁን ዜብራ ሰርከስ የሚሰሩበት ቦታ እጅግ ጠባብ፣ ለሚሰሩት የስፖርት ስራ የማይመች ነው። ሌሎች ደግሞ ተጓዳኝ ቁሳቁሶች፣ ሰርከስ የሚሰሩባቸው ቁሳቁሶች ያስፈልጓቸዋል። ስለዚህ የሚመለከታቸው አካላት ቦታም ደግሞ ሌሎች ቁሳቁሶችን ድጋፍ በማድረጉ ረገድ መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉላቸው እኔም መልእክቴን ለማስተላለፍ እወዳለሁ። ዜብራ ሰርከስ አርባ ምንጭ እጅግ በጣም ትልቅ ራዕይ የሰነቁ ታዳጊዎችን የያዘ ወደፊት ደግሞ በዓለም አቀፍ ደረጃ በርካታ ታዳጊዎችን የሚያስመለክተን ድንቅ የሰርከስ ግሩፕ ነው። ስለዚህ ለዚህ ህብረት፣ ለዚህ ግሩፕ ድጋፍ እንድታደርጉ መልእክቴን ለማስተላለፍ እወዳለሁ። በያላችሁበት መልካም ጊዜ ይሁንላችሁ። በሌላ ርዕሰ ጉዳይ እንገናኛለን። እስከዛ ድረስ በያላችሁበት ቻው ቻው። ዜብራ አሁን ሻ ሻ ሻ ሻ ሻ